ما بارو هنو مدروتو دستا دستا هنو انا دمو ما انو دستا وي دستا انا تاوقوم باوقوم انا استنيوكي دمو قبا النورا وي انا الكو سوية بيدرس بس من لها دلقلو ما انم يدرس بي اهون يالكي سوية نوا هاينا سوية كو ادلم الناس يتيوانا اتشو باك انت دمو مرسي يازم بيق بانجي اني بدستاني روت كتلا مارت اكونو هاري انا زاكتنم يمن سو ماس دنگتنو ደሞ ተተሮጠና አንደኛ ተቶጣ በኋላ ነው እንጂ ሳይሮጥ ዝም ብሎ ደስታ አለ እንዴ? እንግዲህ ምን ተሆን? ዛሬ ለኔ የደስታ ቀኔ ነው። ደስታ ደስታ ካራሜላ አለማኝም ካቸሌላ ረምሌላ ረምሌላ ረመረመረመረመ ለዩ ለዩ ቀነው ለዩ አሃ ፊት አንዳች መስሎ ደምቆ የለ እንዴ? ምን አግኝተ ነው ጃን? ተሳካኩ ና ምን ታረጋዋል? ተሳካ ምን ሆነ ተሳካው? የዚህ ቤት ሰዎች ደግሞ ወሬ ተማለም ጀምሩት ነገር አለ። ይሁን ከጓደኞቼ ጋር የዳንስ ትርኢት ልናቀርብ ተዘጋጅተን ጨርሰናል። በቃ የኢትዮጵያ መድረክ ላይ አንዱ አንተስ ምን ያለው ነገርና አሁን ለባለ መወዛወዝ ነው እንደምትደሰተው እናና እንዴ እና እንዳስደስተኝ ነበር የምትፈልገው? ለመወዛወዙ ማሁላችን ስንወዛወዝ የለም እንዴ? መቼም ባውዳመቱ በልቶ ጠጥቶ ዝም ይለ ሙዚቃ አላወዛውዝ ቢልህ እንኳን የበላው የጠጣው ሸንት ቤት ያወዛውዝሃል። ሙኝ እኔ እኮ ተከፍሎኝ እኮ ነው ለዛውም ትልቅ የባህል ቤት እኮ ነው የምወዛውዘው። ባለ እንግዲህ ሰው ታስፈልገ በዚህ እኔ አለው ልትወዛውዝ ባላሳ አንተ እኮ አታፍርም? ዝም ብሎ ከሰሙ ትተረተራል ማቆም የለ ቀጥሎ ደግሞ ላሰልጠናችሁ እንዴ ትላለህ። ባሰለጠናችሁስ ትክክለኛው የአገር ቤቱን ውዝዋዜ የትችሉትና አሁንማ ጭራሽ እንደው ጂም ቤት ስፖርት መስሩ እንጂ አመተወዛወዙ እኮ አመስሉ። ጂም ያልከው ጂሚ ቤት ለማለት ፈልገ ነው አይደል? ታሻው አረ በዚህ ጂም ቤት ነው የሚባለው? መቼውንም ምታልፊ አንደበቱ ሲወጣለታ ነው ስለነበረ ገረኛ አረድሊ አረድሊ ይሄ ልጅ እንደከለሽ ብሎ ሊቀር ነው ያይነሰ ጉድፈላ አመንዬ ምን ነው ቆንጆ አቆረፍሽሰ ላመት ባል ምን ማልተገዘልሽ እንዴ? ምንም ማልተገዘልሽ እረ እንዴ ይበቃል መንጉድ ነው እናንተዬ። ቢያንስ ቢያንስ ላመት ባል ልብስ መግዛት ያቀፈዋል እንዴ? ቢያንስ ቢያንስ ልብስ ታውና ቢበዛ ቢበዛ ምን ሊሆን ቢበዛ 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 እንግዲህ ያው አንቺ ልጅ ነሽ ለልጅ ደግሞ ከልብስ ውጭ ምን ይገዛል? እህ አባቢ እኮ ባለፈው ገዛሻለሁ ብሎ ነበር እኮ አሜንዬ። አሁንም እንቀርገሽ አስገዥሽ እሱ ድሮ እንቀርጎ ያስገዛል ነበር? የሱ ተተገዛለት ያኔ መገዛት አለበት? አዎና ልጅ አይደለሽ እንዴ? ልጅ ደሞ እኮ ይጓጓል ኩኩ ነው። አሽ አባተ ለላቸው ማን ሊገዛላቸው? እናቶቻቸው ይገዙላቸው አለ። እሺ እናተ ለላቸው አይ እንግዲህ በቃ ይገዛላቸውና ምን መልሱ የሚታወቅ ጥያቄ ትጠይቂያለሽ? እዛ ተዳንጅኑ እኔ ግን አንቺ ግን ምን አሁን ተተገዛልኝ ያባለፈውን ሰጣቸዋለሁ። ለነማ ልብስ የሚገዛላቸው ያላቸው ሻሺ እና አባቢነት ይሰጣቸዋል። እኔ ምን አቃለሁ? ሌላ ቀን እኔን አማክረው ከቤት ሲወጡ አይታል እንዴ? አጎቴ ያንተ የባል ልብስ ተገዛልን እንዴ? አይ ልጅ ነገር ለማ ለኔ ነው የሚገዛልኝ? አሁን ምን አስቃል ተሳክ ብዙ ቀን ሆኗል እንዴ? ትልቅ ሰው አይደለም ልብስ ይገዛል ብለሽ ብቻ እንዳታስቂኝ። ወይ ትልቅ ሰው በፎቶ ነው እንዴ? እውነቷን ባለፈው አልተገዛልህ ነው ወይስ ባንድ አመት ባል ትልቅ ሰው ሆንክ? እሱ ማለፈኮ ተቀየረ። አሁን የራሴ ስራ ያለኝ ሙሉ ሰው ነኝ። ማሚ ጎደሎትና ማለት ነው? ለምን ስራ የላትማ? አሜን ይዝም በይ ወል ከዚህ ስራ ስራ ያለ ከቤት ሲወጣ እንጂ አንድ ቀን ደሞዝ ይዞ ሲመጣ አይተናነቅ። ባክ ደሞዝ የፋራ ነው። እኔ ዘው ሰርቼ ዘው ነው የምቀበለው። እጅ በእጅ እጅ በእጅ ማለት ምን ማለት ነው? ጥሩ ጥያቄ። ይኸውልሽ አንቺን እንኳን ላስረዳ። ይኸውልሽ አሜን እጅ በእጅ ማለት ዘው ሰርተሽ ዘው ስትቀበይ ነው። በቃ የትም ሳትሄጂ። አሃ ደሞዝ ማለት ሌላ ቦታ ሄደሽ ሲከፈል ማለት ነው? አይ ለሱ እንኳን አባትሽ ነው የሚቀርበው ሲመጣ ያስረዳሽ። እኔ ቢዚ ስለሆንኩ ልሂድ። አንተ ብሎ ቢዚ እንዴ? ረስተኝ። ምን ነው ምን ሆንክ? ሁሉም ጋር ደውዬ ስናገር አንቺን ረሳሁሽ። እንዴት ግን ረሳሁሽ? አንቺ እኮ በፍጹም የምትረሺ ሰው አይደለሽም። ለነገሩ አያም ሰው ቢዚ ሆኜ ነው። ወይ በዚህ ጊዜኝ እኮ ግን ሞቲቭ ሳንቲ ትረሳኸኝ። ዛሬ ስለ አንድ ጉዳይ ለመነጋገር አስቸኳይ ስብሰባ ጠርቻለሁ። እኔንም ይመለከታል? አዎ
ተሰብስባዎቹ እኮ ወጣቶች ናቸው። ስለዚህ አንቺ ምን እንደምትመጪ 18 ዓመት ሞልቶሻል ግን ይመስለኛል። በቃ በደንብ አረጋግጪና ትገቢያለሽ። ሄ ማረጋጋጫ ወረቀት መያዙን ግን እንዳትረሺ። ለምን? 18 ዓመት እንደሞላሽ ነው። በኋላ ቲኔጀር ነሽ ተብሎ ደግሞ እንዳልከሰስ። በዚህ ቲኔጀር ነው ባላ። አንቺ ቀኔ ልታበላሽ እኮ አንተ ስብሰባ ይጀምር እንዴ? እኛ እኮ ብዙ ስራ ያለብን አርቲስቶች ነን። በቃ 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 ዛሬ እንደኔ ቢዚ ሰው እንደለመርሽው አካብዳለሁ ብትይ አልሰማሽምሽ። አሹ ብልሹ ደውልሽለታል? ደውዬለታለሁ፣ ግን አሹ ብልሹ ስራ ፈት አይደለም። ማንም ሰው በደወለልህ ሰዓት ከች ቢለው ከቻለ ከተመቸው ይመጣል። ኦኬ ባይ። አይበዜ ዳንሰኛው በቃ ትተሽን ተተኮሽ አይደል? አዎ፣ በደህና ቀን ወንድም ስለሆንኩ እድለኛ። ይህንን እድል ማን ያገኛል እንዴ? በዚህ ወንድም ማለኔም ወንድም ነህ ወንድምዬ። እህ ወንድም አበባ እዛ በጊዜ ገባ። አንተ ጥሩ ትወዛወዝ የለ እንዴ? ኬሮግራፊ መስራት እኮ ነው የቀረ። ለአንተም ወንድም ነኝ፣ እችለዋለሁ። ዝና የመጣብኝ ጣጣ ነው፣ ምን አደርገዋለሁ? እችለዋለች። የስብሰባ ሌን አይመለከትም እንዴ? ስንቴ ልንገር፣ ይሄ የወጣቶች ስብሰባ ነው አላልኩ? ታዲያ እኔ አዛውንት ነኝ እንዴ? ምን ይላል ይሄ? አንተ እኮ አታፍርም። የባህል ቤቱ ሄዳለሁ ልትል ብቻ ባልሆነ ሆነ እንጂ ማን ሄዶ ማን ይቀራል? ደግሞ አትሄድም ብትሉኝ ብንልስ? ጨርሶ ሚስጥሩን ሁሉ ሄጄ ለነጋሼ ንግር። ግድ የለም በዚህ እና ባቢ ሰምተው ከሚገጅሩ ቢሄድ ነው የሚሻል። ግን እኮ መገኘቱ ጥሩ ነው። ለምን እንዴ? ለመሰለ በሩጩ ዓለም የሚያውቁ ሰዎች ሊኖሩ ይችላሉ። እናሳ ዱባይ እያለሁ በቴሌቪዥን ስታይ ያላየኝ ማን አለ? እችን እንኳን ተዋት እንዴ! እኛ ራሱ በመከራ ፖዝ አድርገን አይደል እንዴ ያየነ? በቃ ይግባ። ግን ይውል ይሄ ቁምጣ ቲሸርት ቱታ ምናምን ተለብሶ የሚገባበት ቤት አይደለም። አረ ለሱ ሳታስብ ይኸው የክት ልብስ እናወጥቼ ያቃ ብዬ መገኝ። አዎ ደረጃህን መጠበቅ አለብ። ለካ ወደዚህ ነው የሚሄድ። ስለዚህ አላማችን ውስብስብ። ይቅርታ ይቅርታ፣ ክቡራን ይቅርታ። አላማችን ውስብስብ ነው ብለን ያቆምኩ የመጀመሪያው ትልቁ አላማ የዳንስ ትርኢቱን የሚመለከቱ ሰዎች ሀበሾች ብቻ ለመሆናቸው ነው። ኢንተርናሽናል ነው በለኛ በለው። እርስቴ ኢንተርናሽናል ምንድን ነው? አለም አቀፍ ያዛት። አዎ ከውጭ የሚመጡ ሰዎች ስላሉ አለም አቀፍ። አይ ምን ነው እኔን ሰብሳቢ ዋልክ? ይህን እኮ መጀመሪያ ነገርከ። ነገርኩ አይደል? አውቀዋል። እሺ ለምንድን ነው የሚመጡት? እንዴ ያው ሊዝናኑ ነዋ። መቼም ወፍ ፎቶ ለማንሳት አይመጡም። አይደለም፣ ተሳስተሃል። በጭራሽ ትክክል አይደለም። ይኸውላችሁ ከእኛ መሀል አንደኛ የሚወጣውን ግሩፕ ወደ ውጭ ሀገር ይዘው ሊሄዱ ነው። በዚህ የፓስፖርት አለኝ። እሺ። ወይኔ ጉዴ! የዳንስ ስኮላርሽፕ ማለት እኮ ነው። እኔ የምለው በዚህ ፈረንጆቹን ግን እንዴት ልትግባባቸው ነው? በዚህ ለዚህ እንኳን አታስብ፣ እኔ አናግርልሃለሁ። ፈረንጆቹ እኔ ታውቃቸው ነው አሁን የምታናግራቸው? ምን ይታወቃል፣ ድንገት ዱባይ ያገኘኋቸው ሊሆኑ ይችላሉ። አንተ ዱባይ ብቻ ነው ፈረንጅ ያለው ያለህ ማን? ኧረ እባካችሁ ስብሰባ እንዳይመርጦት አድርጉብኝ። እውነቱን እኮ ነው አስቀየሳችሁበት። እኔ እስቲ እንደገባኝ ከሆነ የእናንተ ቡድን እንዲመረጥ ነው አይደል የፈለገው? አዎ አዎ፣ የእኛ ቡድን አሸንፎ ወደ ውጭ ሀገር መሄድ። ስለዚህ አሁን ማድረግ ያለብን ከእኛ ጋር ጊዜ መግደል ሳይሆን ልምምድን መቀጠል። በአንቺ ቤት አሁን አሪፍ ሀሳብ ያመጣሽ መስሎሻል? እኛ ያልተለማመድንበት ዘፈን የለም። በእንግሊዘኛ፣ በአፍሪካ ዘፈን፣ በኢትዮጵያ፣ በላቲን፣ በቃ በዳንስ ዓለም ዞረነዋል። ሶሪያ እንዴት ነሽ? ተረጋጋች። ምን ትረጋጋለች? ያው ቀውስ ውስጥ እንዳለች እስካሁን። ዋው የታኮሱታል፣ የራቁታል። እንዴ ዱባይ ሲሄድ እኮ እንዲህ እየሰዓት። አረባካችሁ፣ አረባካችሁ ከስብሰባ አጀንዳ አትውጡ። እሺ እኛ በርታ ከማለት ውጭ ምን ልናደርግልን እንችላለን? ትችላላችሁ፣ ትችላላችሁ እንጂ ይኸውላችሁ፣ አሁን እናንተ ዝግጅቱ ቦታ ትመጡ የለም? አዎ በሉኝ እንጂ። አዎ። ከዛ እኛ ወደ መድረክ ስንገባ ቤቱ በጭብጨባ በጩኸት ትቀውጡታላችሁ። አዲስ አበባ ስታዲየም ታስመስሉታላችሁ። ግን ወንበር መወረወር የለም። የውሃ ፕላስቲክስ ምን አለ ካላወረው ባት። እስኪ ዝም በለው አጠጣ። ካፍታ ቆይታ በኋላ ተመለሰን እንጠጣለን። የስብሰባዋ እንዴት ይጠማል። ከዛስ
ከዛማ እኛን ካበረታታችሁ ለይታችሁ ከሸለማችሁ ፈረንጆቹ እኛ ላይ ያተኩራሉ ማለት ነው። ከዛ የኛ ተቀናቃኝ ቡድኖችን በዚህ ተቀናቃኝ አይደለም ተፎካካሪ ነው የሚባለው። አብይ ሆነ አንኳር ሆነ ሐሳብ ነው ያነሳሽው ወጣት። እሺ ያተኩራሉ ያልከው ጥሩ ሐሳብ ሆኖ ትሸልሙኛላችሁ ያልከው ግን ትንሽ ግራ ታጋባለች። አሁን መሸለም ከመቼ ጀምሮ ነው ግራም ያጋባው? ተው ግን ይቤ ተው በቀን ያትቀልድብኝ ተው። እኔ መሽቀለም ቆይ ከየት አመጣ ነው ምንሸልም ንገረኝ። ብና መጣስኛ ታዘን ነው እንዴ ምንሸልመው? ይሄ እኮ ማለት የሰባይ መብት ተሰጠ። ቆይ እንጂ እንዴ ንረጋጋ ንረጋጋ። ይኸውላችሁ ይሄ ልጅ እኔ በጥሞ ነው ሆኜ ስከታተለው ማለት የፈለገው በትንሹ ቢሆን ተገልጿል። አረ ማካበድ እንዴ ነፍሴ እኛስ መቼ ተጋረደብናልን? ግን መሸለም አንችልም ነው ያለው። በጥሞ ነው ነን ካሰብነው እኮ ለሱ ዘዴ አይጠፋም። ጎሽ አንተ እኮ ጎበዝ ነህ ጥሩ ጥሩ ሐሳብ ታመጣለህ። አመሰግናለሁ በእውነት ሐሳቤን በጥልቀት ተረድተኛል። ብዙ ሰዎች የተለያዩ ቦታዎች ላይ ሄጄ ሳወራቸው ሐሳቤ ሊረዱና ከሐሳቤ ጋር አረባክ ቸኩላሉ። ቶሎ በልና ዘዴውን ተናገር። ዘዴውም አይሆን መሸለሙን እኛ እንሸልማለን። ግን የምንሸልምን ብር አንተ ራስህ ታመጣለህ እንቀበላለን እንሸልማለን። ያምጡን እንዲከፍሉ ህግ ያስገድዳል አይደለም ይለው። እቺ ጥሩ ዘዴ ናት። አይዳኝ የገባሽ ኮርሽ በይ በዚህ ብሯን አጫታ ግፊያት ጫፖነ እንዴ እኔ ከታ መጣለሁ። ቆይ እንደዚህ ተጨናንቄ ያያያችሁኝ አላሳዝናችሁ? ወንድማችሁ አይደለሁ? ብሩ እኮ ተመልሶ ይሰጣል ምን ትዘምባለ? እኔ ግን ይሄ ነገር አላማረኝም። ደሞ ላንተም ጥሩ የሚሆነው በችሎታ ብትመረጥ ነው። ታይ ባክሽ አሁን እኮ በችሎታ መብለጥ የሚባል ነገር የለም። ዋናው ነገር መንገዱን አካሄዱን ማወቅ ነው። እኛስ አካሄዱን አተነው አይደል እንዴ የምንከራተተው? በልበዜ ሂድና ብሩን አምጣ። ገና ፈልጌ ተበድሬ ነው። ግን ስንት ይበቃችኋል? ብሮ የምር ምሰጠ መሰለ እንዴ ስንት ይበቃችኋል እምትለን? እሺ በቃ ስንት ይበቃኛል? ኤካ ዱም ትርትርም አዎ ሶስት ትልቁ በቂ ነው። በቃ 3000 ዘብ በልን ቻክማማኒ እያለን ፊት ላይ መበጠን ነው። በቃ ቢጨምርበት ነው። ያው እንግዶቹ ፈረንጅ ስለሆኑ የሚያስቡት በዶላር። ተቀልዳላችሁ እንዴ? 1000 ብር ይበቃል። ያው ደሞ ንክች ሳታደርጉ ነው የምታመጡት። ቆይ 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 እንደው መጣ። እሺ አንድ ሺህ ብር ቀብድ ነው እንዴ? 1000 ብር ያለው ለእያንዳንዳችን ነው አይደለም? ሁላችሁ እጃችሁን እዚህ ላይ አድርጋችሁ ተመላላችሁ። ብሩን አናጠፋውም ብላችሁ ነው? ዘቡ ቀለጠ። አዛም ባጭሩ ከታሪካዊ አመጣጡ ሳትጀምሪ ነገር ሳታንዛሺ እዚህ ቤት ምን እየተካሄደ እንደሆነ እኔ ዘሩ ሞላ ኃይሌ ማወቅ ፈልጋለሁ። ምን ተካሄደ ዘሩ? ምን ያልተካሄደ ነገር አለ? ልጆቹ አፍን አፍ ገጥመው የሆነ ወሬ ያለ ብለው ይንሾካሾካሉ። የሚገርምሽ ደግሞ ልክ እኔ ስደርስ ዝም ጥርቅም ይላሉ። ወይ በዚህ ነው እንዴ? እኔ እኮ ሌላ ነገር መስሎኛል። ከዚህ በላይ ምን ነገር አለ? አሳሉ እኔና አንቺ ብቻ እኮ ነን ያልሰማነው። እንግዲህ ዘርዬ እንደሰማሁት ከሆነ ይሄ ጉዳይ እናንተን አይመለከትም፣ የወጣቶች ጉዳይ ነው፣ ሚስጥር ነው ብለዋል። ኧረ እባክሽ ይሄ ማለት እኮ እናንተ ሽማግሌዎች እያሉ ባሽሙር መናገራቸው ነው ማለት ነው። ወደ ምን ችግር አለው? ሽምግልናን ማን ያገኘዋል እንዴ? ክብር እኮ ነው። ክብርማ ክብር ነው፣ ግን እንዴትም ብዬ ይህንን ሚስጥር መስማት አለብኝ። ለቀቅ አድርጋቸው ዘርዬ። እንዴ አሁን እኮ አመት በዓል ነው። ደግሞ አንዳንዴ ለቀቅ ማድረግ ያስፈልጋል። ወጣታ ይበሉ ወጣቶች አደሉ እንዴ? ለቀቅ ላርጋቸው እንዴ? ኧረ እባክሽ በገዛ ቤቴ የገዛ እንጀራዬን እየበሉ በእኔ በዘሩ ሞላ ኃይሌ ላይ ይንሾካሾኩብኝ እንዴ? ምን ችግር አለ? ኧረ እባክሽ ሞቻለሁ። Really with the shiz, ever make a trip, loading up the clip, never slip tight, never sleep, finna let it rip in this bitch, right? I got hoes.
you forgot I call a shot, shot, shot. Like blah, blah, blah. Y'all should know me well enough. Bitch, bitch, better have my money. Shot we go longer than a ladder. Them no fit up. No girl can tell me about my mother. 16 shot we go longer than a ladder. Them no fit up, but the real done dada. Put body in a pocket. No girl can tell me about my mother. 16 shot we go longer than a ladder. Done. Like you forgot. ክብራትና ክብራን እንግዶቻችን እንኳን ለፋሲካ በዓል ዋዜማ በድጋሚ በሰላም አደረሳችሁ እናመሰግናለን ዛሬ በዮዳዊ ሲኒያ ተዘጋጅተው ወደ እናንተ እየቀረበላችሁ የሚገኙ ልዩ የባህላዊ እንዲሁም የዘመናዊ ዳንስ ቡድን ውድድሮች ነበር እስቲ አንዴ ለዘመናዊ ቡድኖቻችን አንዴ ሞቅ ያለ ጭብጨባ በጣም ጥሩ እናመሰግናለን አሁን ስትመለከቱት የነበረው እንዳልኳችሁ የዘመናዊ ዳንስ ቡድን ተወዳዳሪዎቻችን ነበር አሁን ደግሞ በቀጥታ ወደ ባህላዊ ውዝዋዜ ተወዳዳሪዎቻችን ነው የምንሸጋገረው በነገራችን ላይ ቀደም እንደገለጽኩላችሁ በዚህ ውድድር ላይ አሸናፊ የሚሆነው ቡድን በተለያዩ የአውሮፓ ሀገራት እንዲሁም በአሜሪካ እየተዘዋወረ ትርኢቱን ያቀርባል እሺ በዚሁ ለተወዳዳሪዎቻችን መልካም እድል እንመኛለን እዚህ ለምትገኙት ለእናንተ ታዳሚዎቻችን መልካም የመዝናናት ጊዜ መልካም በዓል ኢትዮጵያ ለዘላለም ትኑር ሸገረሽ ምን ነው እንዲያለን እኔ ዳዛሚ መስለኝ ማርክ እኔ ምን ይዘህ ቤቱ ታርፍ ያለሽ እንዴ አዎ ምን ነው አይ አው ለጠቅላላው ዕውቀት ቢራ ስንት ነው የሚሸጠው ብዬ ለጠየቀ ነው ቢራ 200 ብር እንዴ እንዴ ምን ነካ አንዱ ጠርሙስ እኮ ነው የጠየቅኩ እኔ ታዲያ ካሳው ነው አልኩ እናንተ ለከሽን ማቱ ብራለን እና በሽን ማቱ ብር እንጠጣለን እሱን ማንጣጣለን እንዴ እርስቴ እኔ አሳሰበኝ እሱ ብር ሲያልቅ በምን እንጠጣለን ቢላንኮ ገንዘብ ያሽ አንድ ቢራ ልዘዝ አይቻለሁ እንዴ ለጠጣው እኮ አይደለም እና ምን ልታረግበት ነው ያ 200 ብር ቢራ ምን ምን እንደሚልቀም ሰው ፈልጌ እባክህ እሱ የቀለደብን 200 ብር አይደለም መደብር ብቻ ዛልዬ ድብር ትራሱ ይው ጓዙን ጣቅልሎ መጥቶ ላይ ሰፈረብኝ አይዞ አሁን እናባረራለን ሻሽዬ መታቡናውን ታፈላደች ዳቦአችን ይቆረሳል ሳቅ ጫዋታ ይጣፋል ዛልዬ እስቲ ዛሬ አንቺ ቡናውን አፍዩ ማ እኔ አው አንቺ ደው አሳልዬ አሁን አሁን ረሳ ነው እንጂ ዱሮ ዱሮ ያቺ ትንሿን ቤታችን አቢ እንዴት ታደምቂያት እንደነበረ
سرجي يا ما لجوج سايمتو نوا لجاي بلش شكري لهم دسي بل أهون ساسبو كوي غرمانيال تزي لشال يمجم ريابي تاتشنن هم مستنو سلاسة برتكراي تنياني أييني بال تونو تزي على برنوان أرهولو منقر تزي لنيال باسر سانتيم بونا غستن بام سانتيم سكوار غستن أرتين باكشا زالو إنين كنت زميلين زرجي بونا سيفلا بيتو كمات بويت نسا إنين نانتن دسني ركابو تلين برمن كمات بونا وزيكادا نايفنا تربن يششن كراكابوتو يششن دويدا ويدا ويدا أزالو أرى باكشتا يانن تزتا أمتشوست يامتشي وي زرجي أهون ما بيتم سراكونو بناون بوام بكفتن انتي كالار كفن كفن بكا انديت بلو يفن اتارا لسوان تاسمي ازالي اني راسي ايولش ودانشي غا انتي رج اغاب يكمت عنهون دسي يهون بيانو انجي انت اندسي بلزاري ازالي سوديشكو ملكا ملكا ناقادرو نصالي يهونشتر ملكا ملكا ناقادرو نصالي يهونشتر بني وامارنيا بانشو سلسمت عزيم اللي شالهم بقاس كترمت هابو لابا هابو جيجا قريدا شادة بندلا تشا هابو لابا هابو جيجا قريدا شادة بندلا تشا ملك وامان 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 ካሁ መድረኩ ላይ ጠብርግፍ ሲሉላችሁ የነበሩት የማንኪራ ባህላዊ ቡድን ዝውዋዝ የተወዳዳሪዎች ነበሩ። አሁን ደግሞ በመቀጠል በበዛብህ የሚመረው ጃቪዛይ ባህል ቡድን እንጂ ማጣ እንዴት ነው ስሙ ይውላችሁ ሽልማቱን መናከዱ ከያቅጣጫው ወተ ነው እሺ ለምን እንዴ በግሽ የመጣን ትፎዞ እንዳል መስል ነው እሱ ታዲያስ እናንተ ሽልማት እንዴት እንደሚሆን ይጨነቃችሁ አውና የገባ ነው ኩል እንሸልም ነው እሱ አታስ እኔ እቺ አቅፈዋለሁ እኔ ደሞ ታዋቂ ነኝ እኔ ማቀፌ በራሱ የሚያመጣው ግሬስ ነው ማለ ራሳቸው ብዬ ነው ለራሳቸው ብዬ አሁን
من عربات اندو عطلية تفلقو فرنجوچو لين عوطا تميلو فول جين داغن يوم يكونو وين دو ماندل الگف نبا كاتو ከብደኩ ብዙ ሰው ኮይን ይላል ግን እኔ አሁን ለስንቱ አሪያው ይው ካንቺ ጀመርኩኝኩ ማሳመንን ወይኔ በጣም እኮ ነው ወደድኩ አመሰግናለሁ ግን አትምልሽልኝ ብር ብር ነው መቼስ መሬት አትሸልም ኦ ወይኔ ጉድ ወይኔ አረ ምን ይሻለኛል ፈጣሪ ሆይ አረ እኔ ምንድነው የሚሻለኝ አረ ምንድነው የሚሻለኝ በጣም ደርታሽ እኔ ድምብሽሽ እሺ ምን ይሻለኛል እንዴት እንዳማረብ አይደለም ቦታውን እኮ ነው ያገኘው እኔ ደግሞ ከሸለምሽም በኋላ እንዴት እንዳደነቅኩሽ እንዴ ማን ይሄንን ያደርጋል አርናቆትሽ እኮ ከልብ እንደሆነ ያሳያል ቆራጥነትሽ አመሰግናለሁ እኔ አይዞሽ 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 እንጂ አይዞሽ እኔ ውድቅ ለዛውን በፊቴ ያረ ለስላሳው ነው አቆመሽ እንደኛ ቢራ ጠጪ አረን ልጥጣ እንዴ ምን ቸገረሽ እንዴ ምን ሆነሽ ነው 18 አመት ያልሞላው እኮ ነው የተከለከለው ያ ማለት ግን የሞላው ሁሉ ይጠጣማል ታዲያ እንዴ ወደለው ሞቃ ኮስቴ መምታት ነው እንጂ ምን አደረገው ነው ታዲያ ማን አረጉልኝ አረ ጉድ አረ አረ ጉድ አምልጧችሁ አንዴ ነው ጉድ አምልጧችሁ እንዴ ነው ማሪ ችግር አለ እንዴ ቸገር ቢሉሽ ችግር መሰለሽ እንዴ ለዛውም ግብዳ ችግር እኮ ተናገረ ምን ታከብዳለ እናንተ ለካብ ታምልሽ ታግቧል እንዴ እንዴ በጥጋብ ማደርገው ነገር ከመያሳጣኝ እንኳን አልሰጠኝ ቸስታነቴ ውበት ቢቢ ጉዳዩን ለምን አብስትራክት አረጋዋል አሁን በዚህና አቅፎ የነበረችው ልጅ አይታችሁታል አይደል አብሷት እንዳይሆን ብቻ መታደጉ ነው ይምጣ ይምጣ ዛሬ ቆይ አረ ማሚ ተራጋጊ ጠብሶ አይደለም ማሚ አድናቂ ነኝ ብላ ምን የመሰለጩ ባገጨጩ ቱባ ወርቄ ፒያሳ በመስታወት ተከልሎ እኛ ዶቹ ወክስ እናረግ ምናያውልክ ወይኔ ጉድ ዳኝ እሱ ለተሸለመው አንተ ተናደድከን አረ እኔማ የተናደድኩትማ በራሴ ነው አንተ ደግሞ ምን ሆንክ ከበዚህ ጋር ዳንስ ለመምር ጀምሬ ቢሆን ኖሮ ይሄኔ ወርቅ በወርቅ ሆን ነበር ሳታረጋግጡ ግን ዲሞን ይለባችሁ ዲጂ ደግሞ ምን ትመስላለች በእናታችሁ አውክሽ አውክሽ ይሏታል እንዴ ሰሰጠው ባይኔ በብረቱ ካየው በኋላ ምን ማረጋግጫ ያስፈልጋል መስጠቷን ስላየ እርግጠኛ ልትሆን ትችላለህ ግን ወርቂውን አርቲፊሻል በምን ታውቃለህ እሱን ማስሽን ነው እናረጋግጠው አዎ በቃ አልሰማችሁም አልኩ አልሰማችሁም አብረን በሰራ ነው እንዴት ሸለምኩ ኧረ እባክህ የሻሙ ብላ አይደለም እኮ ወረወረች በግል ነው መታ በጆሮዬ ይሄ ላንተ ይገባል ብላ በሹክሹክታ ነግራኝ ብሎ ነገር አይሰራም የተሸለምነው ወርቅ ሽጠን እኩል እኩል እንካፈላለን ይሁንላ በዚህ ወርቅ ከመጣችሁብኝ አላቃችሁም አታቁኝ አንተ አይደብርም እንዴ አንተ ራስህ አይደብርም ምን እየነሰውሻችሁ እናንተ እንዴው ይው አሰናለ ኦቲን ገረጌትኩ የክራጌ ገረዱ ምርጥብ ይመርካማ ልቤ ባንቺ ነዶ እንዴው ይው
ባንዲራ መርከሞ ተጎዳ ወንበር ተምርት ይፈስ አይሃ አይሃ ትንብር በፍቅሽ ነ ያልደናገ ተጎዳም በርተምርት ይፈስ አይሃ አይሃ ትንብር በፍቅሽ ነ ያልደናገ ወንብለሽ እየሰጠሽው ማሪሙት ሰላምታስ መስሎ ነው ካንገት ላይ እየፈታው ጉረኛ እንደሆን ሻውቃለሁ። ወንብለሽ ነው ፈታሽ እየሰጠሽው ለምን አታምኝም እንዴ? እሺ ማን ነው ሰደው? ወፍራም ተውዛል ያኔ ወንድም ነገርኩኩ ሻለማይ ነው ውሻት ነው ካንገት ላይ ነው የፈታው። ወይኔ ውሻት አንቺ ምን ይዟ ፈካራ በቃ ተሳስተ መናውቃ አሁን ወርቁን መልስ። ኧረ አትስቀኝ ከመጀ ጀምሮ ልጅ ሻለማሽን ለማጥ የሚመለሰው በስተት ነው ከተባለ መመለስ ግድ ነው። አርሳማም ምንድነው መትለኝ እንዴ? አዙሚኔ አንተ በዛፍ አረ በእናታችሁ ካልሆነ ሆስፒታል ንሰደው ይሻላል። እንዴት ለነ ነው ይሄንኛ አንድ ኩንታል ምን ሸከም ይሄኮ አይዙም አይቻለሁ እንዴ ሞት እንዴ እንዴ ውድድሩ እንዴት ሆነ? ተሰረዝን። ለምን? ሰና መግባር አንደኛ ውድድር መስፈርት ነው ተብሎ ነው። ወይኔ ና እነሆኝ ማራገብህን ቀጥል። እኔ ምንም በቃ ሁላችሁም ወደ ቤታችሁ ሂዱ እኔ እመጣለሁ። ማሽ ከአመት በዓል በኋላ